das Verb lassen. ጸውሬ መቆረጥ ፈልጋለሁ መጥቶቀን ማደስ ፈልጋለሁ መኪኔን ማሰራት ፈልጋለሁ ስንል lassen ተጠቅመን እንዴት እንሰራለን? ሰባት ወደ ስድስት ጥቅሞች አሉት das Verb lassen. እጅግ እጅግ ወሳኝ ትምህርት ነው። ዛሬ ጀርመንኛ ቋንቋ ትምህርት ይዤላችሁ መጥቻለሁ። ይሄን ቻናል ለመጀመሪያ ጊዜ የምታዩ ሰዎች ካላችሁ ዳንኤል ባይ ባላለሁ Subscribe በማድረግ የዚህ ምርጥ ቻናል ቤተሰብ እንድትሆኑ ጋብዛለሁ። ዛሬ das Verb lassen በጣም በጣም ወሳኝና ግራም ያጋቦቹ ነገሮች በሙሉ ግልጽ አድርገን እንማራለን። Subscribe አድርጋችሁ ቤተሰብ እንድትሆኑ የጋበዝኩኝ ወደ ቀጣዩ ትምህርት እንሄዳለን። ከመጨረሻው ድረስ አብራችሁ ከተከታተላችሁ የሁሉንም የጥቅሞቹን አንድ ላይ ምን ነጋገርናል ግልጽ አድርጌ አስረዳችኋለሁ። መልካም ጊዜ ወደ ለት ትምህርት እንሄዳለን። ተመልካቾቼ ዳንኤል አባይ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት das Verb lassen በብዛት ብዙ ሰው ይጠቀመዋል ነገር ግን አጠቃቀሙ ላይ ስህተቶች ይታያሉ። perfect ዛት ስንሰራ ወይም perfect tense ስንሰራ አንዳንድ ስህተቶች አያለው ብዙ ሰው request ያደረገው ቪዲዮ ነው እና እንግዲህ እንደምትወዱት እርግጠኛ ነኝ። እንደምታዩት እዚህ ከፍ ካለ ሌቭል ላይ ነው ያመጣሁት ግን ያው ለቢአይንስ ንስማማ ተደርጎ ነው። ባይ ዘ ወይ 6 ጥቅሞች ናቸው ሁለት ሞር አሉ ኮምፕሊኬትድ እንዳይሆንባችሁ ብዬ ትቻቸዋለሁ። እነዚህ ላይ ያለን ኦኬ das Verb lassen ከዚህ በፊት ሰምታችኋል ያ lass uns gehen እንዴ ያለን የተለያዩ ሽላስ ማይን ኮንፈር ሂር zum Beispiel ብዙ አይነት እንትኖች አሉ አውቀንም በደንብ እርግጠኛ ሳልሆንም እንጠቀምበት ኬዝ አለ። ነገር ግን ዛሬ ግልጽ ለማድረግ የመጀመሪያው ጥቅም እንየውስቲ lassen so የመጀመሪያው ጥቅም nicht mitnehmen ያ አንድ ነገር መተው ማለት ነው። አለ መውሰድ mitnehmen ማለት ይዞ መውሰድ ነው አይደል አብሮ ይዞ መሄድ nehmen መውሰድ ነው mitnehmen ደግሞ ያ ከእናንተ ጋር አብሮ መሄድ ነገር mitnehmen። ለምሳሌ ምግብ ስታዙ zum hier essen oder zu hier essen oder zum mitnehmen ያ zum mitnehmen ያ ስለዚህ ይዛችሁት ምት ምግብ እንደዛ ተላላችሁ ለምሳሌ ምግብ ስታዙ ያ mitnehmen ስለዚህ ይዛችሁት ማትሄዱት ነገር መተው ማለት ነው። አንድ ዕቃ ሻንጣ ሊሆን ይችላል ሆቴል ውስጥ ሊሆን ይችላል በብዛት አሁን እንደዚህ ይጠይቃል ሆቴል ውስጥ ያ kann ich meine koffer hier lassen ያ meine koffer እዚህ ጋ der koffer koffer der ነው ብዙም ሲሆን d ነው ያ ስለዚህ ሜርሳል ኦር አይንሳል ፕሉራልና ሲንጉላሩ አንድ አይነት ነው ኦኬ ምንም አይነት ለውጥ የለውም። ስለዚህ ደስ ቬገን እዚህ ጋር ማይነ ኮፈር ያለው ዴር ኮፈር ነው ግን ያው ብዙ ስለሆነ ነው። ሶ ካንሽ ማይነ ኮፈር ሂ ላሰን ያ ያ ካንሽ ማይነ ኮፈር ሂ ላሰን ያ ኢሽ ላሰ ማይነ ኮፈር ሂ ያ ዳርፊሽ ማይነ ኮፈር ሂ ላሰን ይሄንን ሻንጤን ወይም ሻንጤን እዚህ መተው ይችላል ወይ ያ ሻንጤን እዚህ መተው ይችላል ወይ ብላችሁ እንደዚህ ሴንተንስ መስራት ይችላል። ስለዚህ አንድ ነገር ስንተው ይዘነው ማን ነው ነገር ለምሳሌ ለመተው ስንፈልግ የባቡር ጣቢያ ሊሆን ይችላል ሆቴል ውስጥ ሊሆን ይችላል ያ አንድ ነገር ለምሳሌ ያ ሳይክሊን ኢዝ ቲቻት ሊድ ቀን ስልኬን ኢዝ ቲቾ ሊድ ስንል ላሰን እንጠቀማለን። እዚህ ጋር ከሞዳል ቨርብ ጋር ነው የመጣው ካን ያ እችላለሁ ወይ ያ ዳርፍ ኢሽ ማለት እንችላላችሁ ከዛ ኢንፊኒቲቭ ይመጣል መጨረሻ ላይ ያ ካንሽ meine koffer hier lassen ja ich lasse meine koffer ማለት ይችላል ያ ነገር ግን እዚህ ጋር ከሞዳል ቨርብ ስለሆነ ኢንፊኒቲቭ መጨረሻ ላይ ይመጣል ያ ከዚህ በፊት ተምረናል ስለ ሞዳል ቨርቦች በደንብ አስተምራለሁ ገብታችሁ እዩ በጣም ብዙ ወዶታል ያ እስቲ ለምሳሌ አንድ ሻንጣ እዚህ ተውኩ ለማለት perfect ዛት ስንስራ ich habe meinen der ስለሆነ በአኪዛቲቭ ማይነናል ኮፈር አንድ ኮር ለምሳሌ here gelassen አያችሁ perfect form ምንድነው gelassen ያ lassen የሚለው ምን ይላል ማለት ነው gelassen ይላል ያ ich habe meinen koffer hier gelassen ስለዚህ የመጀመሪያው ጥቅም ምንድነው nicht mitnehmen ማለት ነው ያ i hope ግልጽ ይመስለኛል። ሴንቴንሶችን መስራት ይችላል ወደ ሌላው ጥቅም እንሂድ ወደ ሌሎቹ ጥቅም እንሂድ so perfect ስናረጋው ich habe gelassen ይሆናል ማለት ነው ich habe gelassen ይሆናል okay ለባይሽ ቢል ቢይ ነው okay number 5
በጣም ወሳኝ ነው። አንድ ነገር ራሳችሁ ማታደርጉት ነገር በጀርመንኛ ሌላ ሰው የሚያደርግላችሁ ነገር ሲሆን ላሰንን ትጠቀማላችሁ። ያ ለምሳሌ ጸጉር ቤት ስትሄዱ እኔ ራሴን አልቆርጥም አይደል? ቆራጩ ነው የሚቆርጠኝ። ስለዚህ ምንድነው ማለት? ich lasse meine haare schneiden. ja ich lasse meine haare schneiden. die haare meine haare. ጸጉር by the way አርቲክሉ das haar ነው። ያ das haar ግን አንዷ ነጠላ ጸጉር ነች። በብዛት ግን die haare ነው ማለት ጸጉሬን ነው ምንለው አይደል? ጸጉሬን ስንልኩ አንዷን ጸጉር አይደለም። ያ ስለዚህ እንዴ ይሆናል ማለት ነው። ያ ዶፔ ኤ das haar አንዷ እና die haare. ስለዚህ ich lasse meine haare schneiden. እዚህ ጋር አያችሁት schneiden ራሱ ኢንፊኒቲቭ ነው ለጠው። ስለዚህ nicht selbst machen ራሳችሁ ማትሰሩት ነገር nicht selbst machen እዚህ ጋር ነው ትንሽ ፎከስ መናርገው ጠቃሚ ፓርት እዚህ ጋር ስለሆነና nicht selbst machen ማለት selbst ማለት ራሳችሁ ማትሰሩት ነገር ሰው ሲያረግላችሁ እንደዛ። ለምሳሌ እስቲ መኪናዬን ላሰራት ፈልጋለሁ ስለሆነ እናንተ አይደለም የምትሰሩት ሰው ነው የሚሰራላችሁ። ስለዚህ ich lasse reparieren የሚለውን መሰለን ich lasse mein auto reparieren. ich lasse mein auto reparieren. Das etwas, ja, das mache ich nicht selbst. ja mein auto wird repariert. Also jemand anders, also mein auto wird repariert. Ja, ich mache das nicht selbst. ja anders soll mir ergeln. ስለዚህ ich lasse mein auto reparieren. ለምሳሌ አውስላንደር በሄደራችሁ መታወቂያችሁ ማራዘም ብትፈልጉ ምንድነው የምትሉት? እናንተ አይደለም ተራዘሙት ማራዘም እፈልጋለሁ ስትል አንድ በሆርደ ላይ ተቀመጠ ሰው ያራዝምላችኋል። ያ ስለዚህ ምንድነው የምትሉት? ich möchte ከዚህ በፊት አስተምር ያለው ስለ by the way ስለ አምት በጣም በጣም ብዙ ትምህርት አለ ገብታችሁ ስለ ይሄ መስሪያ ቤት አውስላንደር በሆርደ ጆብ ሴንተር ስትሄዱ ምን እንደምታወሩ ጥሩ ትምህርት አለላችሁ ገብታችሁ እዩት። እና ich möchte gerne እና ለስሙስ ich möchte gerne meinen Ausweis verlängern lassen. አያችሁት? ich möchte gerne meinen Ausweis verlängern lassen. ja ich möchte meinen Ausweis verlängern ስለ ግዴታ ነው ይመስለው እኔ ነኝ ማራዘሙ ማለት ነገር ነው። ያ ይሄ ነው ስህተት ብሶ የሚሰሳል። ስለዚህ verlängern lassen. ja ich möchte gerne ich würde gerne meinen Ausweis verlängern lassen. ja das ist das hallo ja noch ትክክለኛ richtiges Wort. ja ስለዚህ ይሄንን እንት ማለት አለባችሁ በብዛት ተጠቀሙት። እስቲ ሌሎችን ሴንተንሶችን እዚህ ላይ ጻፉልኝ ኮሜንት ላይ። ኦኬ ስለዚህ ራሳችን ማንሰራው ነገር ሰው እንደዛ ነው። ስለዚህ ich lasse meine haare schneiden. ያ ለምሳሌ ጸጉሬን ተቆረጥኩ ከሆነ እስቲ ያ ስለዚህ perfect that's ንሰራ ich habe meine haare schneiden lassen. perfect that's ላይ ich habe meine haare schneiden gelassen አንልም። das ausnahme ja አይባልም። ስለዚህ ምንድነው የምንለው? ich habe ተላላችሁ perfect form of habe ነው meine haare አለ schneiden ከዛ lassen ይመጣል መጨረሻ ላይ። ስለዚህ ሴንቴንስ perfect tense ወደፊት እንመለስበታለን። ግን perfect tenseው እንደተቆረጥኩኛ ich habe meine haare schneiden lassen እንዴ ማለት ይችላልላችሁ። ኦኬ ወደፊት መጣበታለሁ በዲቴል። ኦኬ ኑመር ድራይ nicht erlauben አለ መፍቀድ ወይም መፍቀድ። አንድ ነገር ለምሳሌ ልጅህን ቴሌቪዥን እንድታይ ፈቅድላታለሁ ወይም እተዋታለሁ ያ ፈቅድላታለሁ። ለምሳሌ nicht erlauben oder erlauben ከሁለት አንዱ ነው። erlaubenም nicht erlaubenም ይሆናል። አያችሁት? so ich lasse mein kind das kind mein kind nicht fernsehen. fernsehen ማለት ያ ich sehe fern ምን ማለት ነው? ቴሌቪዥን መመልከት fernsehen ይባላል በጀርመንኛ። ስለዚህ nicht erlauben ወይም erlauben erlauben መፍቀድ ነው። ስለዚህ ich lasse mein kind nicht fernsehen das heißt አልፈቅድላትም እንድታይ ልጄ እንድታይ። ich lasse mein kind das kind ስለሆነ ich lasse mein kind nicht fernsehen oder nicht in አስወጥታችሁ ich lasse mein kind fernsehen እንድታይ አረጋታለሁ ፈቅድላታለሁ ማለት ነው። ስለዚህ ሶስተኛው ጥቅም መፍቀር አለ መፍቀር ነው። አራተኛው gemeinsame aktion gemeinsame die
አክሲዮን ዲ አክሲዮን አርቲክሉ የአክሲዮን አክሽን ማለት ነው አክሽን ለምሳሌ የእንግሊዘኛው አክሽን ድርጊት ማለት ነው ድርጊት ምን ይባላል አክሲዮን በጀርመንኛ በአማርኛ ደግሞ የሼር ነው ካምፓኒ አክሲዮን ሼር ካምፓኒ ወደዛ እንዳይሄዱባችሁ እሱ ለራሱ የሆነ ስልስም አለው ያ ኮምፕሊኬትድ አላደርግባችሁም በጀርመንኛ አክሲዮን አክሽን ማለት ነው ድርጊት ማለት ነው ስለዚህ ግማይንዛም አክሲዮን ላስ እንደዚህም ይሆናል ከቴ ጋር ይሆናል ላስት ኡንስ ጌን Lass uns gehen, lass uns losgehen, ja? Ja? In der Sie. In der Lade. Und nicht. Aber gemeinsam mal, andelei mit der Rücken. Gemeinsam. Andelei, ihr mit der Rücken. Den mal. It's not a game, it's a rich game. So, selezi, gemeinsame Aktion, ja, gut. Ja, no, selezi, attack alle. የአንድ ላይ ገማይንዛም ሲባል አንድ ላይ በጋራ የሚደረግ ማለት ነው ስለዚህ ላስ ኡንስ ጌን ላል ኦኬ ኑመር 4 ኢት ዋስ ፍር የማንደን ቱን የማንደን ያ አንድ ላን ማድረግ ለአንድ ሰው የሆነ ነገር ማድረግ እሱ ራሱ ላስ እንጠቀማለን ለምሳሌ ዴ ካፈ ኢስ ሱሽ ቤ ፊዲሽ ያ ዴ ካፈ ሻንጣው ላ ይከብዳል ላንተ ያ ይከብዳል ላግዝህ አይነት ስትል ለምሳሌ ላስ ሚሽ ኢን ትራገን ኢን እዚህ ጋር ትራገን አኪዛቲቭ ስለሆነ እዚህ ጋር ፐርሰናል ፕሮኖሙን ምን ይላል ኢን ነው የሚሆነው አያችሁት ያ ኢን ላስ ሚሽ ኢን ትራገን ዴር ኮፈር ኤር ነው ስለዚህ ኤር ስለሚሆን ያ ስለዚህ ላስ ሚሽ ኢን ትራገን ነው አኪዛቲቭ ትንሽ ኬዝ እንትን ማይላችሁ ሰዎች ካላችሁ ሌክሲዮን 50 አካባቢ በጣም በጣም ምርጥ ምርጥ ብዙ ሰው የተደሰተበት ቪዲዮ አለ ገብታችሁ እንድታዩት መከራለሁ ስለ አኩዚቲቭ ዳቲቭ በደንብ ነው የተማርነው ያው ወደኋላ ይሄን አዲስ ከሆናችሁ ወደኋላ ይዩት ሶ ላስ ሚሽ ኢን ትራገን ያ ላስ ሚሽ ኢን ትራገን ሶ ኢት ዋስ ፍር የማንደን ቱን ላንድ ሰው ማድረግ ኢት ዋስ ማለት አንድ ነገር ነው ለሰው ስታግዙ ስታደርጉ ለምሳሌ እንደዛ ላስ ሚሽ ኢን ትራገን ያ ዴ ኮፈ ኢስ ቱሽ ፍር ፊዲሽ ሶ ላስ ሚሽ ኢን ትራገን ኢን ትራገን አኩዚቲቭ ኢን ዴር ኮፈ ያ ሱፐር አለስ ክላ ኑመር 6 nicht machen oder aufhören ማለት ማቋረጥ ነግራቸዋል ከዚህ በፊት ስለ aufhören ተምረናል ለምሳሌ viele leute können das rauchen nicht lassen መተው አይችሉም መተው እዚህ ጋር ሰዎች ማቋረጥ አይችሉም lassen nicht lassen ማለት ብዙ ሰዎች ማጨስን ማቆም አይችሉም ያ viele leute አብዛኛው ሰዎች ብዙ ሰዎች können das rauchen ማጨስ ማለት das rauchen ያ ኖሚናል ዜሮንክ እመጣለሁ ሰሞኑን በጣም አሪፍ ትምህርት ይመጣላችኋል ኖሚናል ዜሮን በተለይ ግራም ያጋባው 11 ዳስ 11 ሁለቱም 11 ናቸው ግን ልዩነት አላቸው እንመጣበታለን እሱ ለክ ዳስ ራውከን ማጨስ ነው ግን ማጨስ ብር ድርጊቱ እሽ ራውከን ለምሳሌ እኔ ያጨሳለሁ አይደል ዳስ ራውከን ማለት ደግሞ ማጨስ ማለት በራሱ ትርጉሙ ዳስ ራውከን ነው ኖሚናል ዜሮንክ እንመጣለን ከቨርባል ዜሮንክ ኖሚናል ዜሮንክ የሚባል ነገር አለ አሳያቸዋለሁ ሶ ፊል ሎይተ ኮንን ዳስ ራውክ ንሽት ላሰን ብዙ ሰዎች መተው ይቸገራል አፍ ሄር ማለት ማቋረጥ ነው ያ እንደና ንሽ ማከን ለምሳሌ ዝናብ ለምሳሌ ልክ ዘንቦ ሲጨርስ ያ አፍ ሄር ያ አቋርጦ ያ አፍ ገሄርት ለምሳሌ ያ ኢስ ሬግነት ናን አፍ ገሄርት እንደዚህ እንላለን ስለዚህ ንሽት ማከን አንድ ነገርን ማድረግ አለመቻል ማቋረጥ በላሰን እንጠቅሳለን እና ውድ ዳውን አባይ ቻናል ቤተሰቦች እንደምታዩት እንግዲህ ብዙ አይነት ጥቅም አለው በተለይ ይሄ ሁለተኛው በጣም ወሳኝና ሶስተኛው እጅግ ወሳኞች ናቸው የተለያየ ሴንቴንሶች ለመስራት ሞክሩ ሁሉንም በአጠቃላይ ስድስቱንም ጥቅም ለመረዳት ሞክሩ በተለያየ ኮንቴክስት ለመረዳት ሞክሩ እንግዲህ ኮሜንት ላይ ደግሞ አስፍሩ ኮሜንት ላይ ጻፉ የተለያዩና እኔ አያዋለሁ ፐርፌክት ዛትሱ ደግሞ አትጨነቁ ሻበ ማይነ ሀረሽና ለላሰን እሱ ሌላ በሌላ ቶፒክ እንመጣለን ያው ኦልሞስት የቤዝ ባይ ፓርት ነው የዚህ ቤዝ ባይ ፓርት ነው እዚህ ላይ እንደምታዩት ቤዝ ባይ ፓርት ነው ይሄ ራሱ የተወሰነው ግን ለእናንተ እንዲመቻቸው አድርጌ ነው ያቀረብኩት እና ይሄን ይመስላል እንግዲህ ውድ ዳኒ አባይ ቻናል ቤተሰቦች እባካችሁ ሼር አድርጉ ለትልልቅ ዩቲዩበሮችም ሼር እንዲደረግ ተጽዕኖ አድርጉ እንግዲህ የዛሬው የጀርመንኛ ትምህርት ይሄን ይመስላል ብዙ ሰው እየመጣ ነው ደስ ይላል ሼር አድርጉ ለወንድሞቻችን ለእህቶቻችን ለኢትዮጵያን ለኤርትራን በአለም ላይ ላሉ ጀርመንኛ ለሚማሩ እንግዲህ ሶ ቢሱ ኔክስት ማል ቺውስ
again. It's a wrap.